سلام سلام ودي يا إنسينشال إديوكيشن تيوب تكتات هيج بزاريو يا تمرتي فيديو يلا تشكركوت لولتشي أسرع مست ولتشي أسرع سدس لينورسي مجمع فتنا لما تزجاج جو تماروج وين تفتاي تماروج يميون كرمز جيجيت يميون نجار نمالتنو بزي يا تمرتي فيديو من نجار شو نجارو كان أرادت وأنا أنا نجارو شالو مالتنو يمي جمرة من دينو ولتشي أسرع أما تمرت لي مالتنو كزتني يكفل سكاسروت ينكفل يتفتنوت فتنا ميني مسلال المكنياتهم بالزهمة يتفتنوا تماروج ولتش أسرارات كتفتنوا تماروج يتلقي الدلال لا شو مكنياتهم أنا يتفتنوا فتنا من أي تلونا لمايته الدلو الله شو مالتنا سلزي يولد أسرارات تام تمرات يتفتنوا فتنا ميني مسلال ميني مسلال يميون نجار بدم بادركي نجارات شو على مالتنا ሁለተኛ የምናየው ምንድነው ምንድነው ከ2013 እና በፊት ከነበሩት ፈተና የ2014 ላይ የተፈተኑ ፈተና ምንም ያገናኘው ነገር አለ ምንስ የሚለየው ነገር አለ የሚሆን ነገር በደንብ እናያለን ማለት ነው ሶስተኛው በዚህ የትምህርት ቪዲዮ ላይ ምንናየው ምንድነው እንዴት ብንዘጋጅና ብናጠና የተሻለ ውጤት እናመጣለን አሁን ላይ ከቀሩን 5 ወራቶች ማካ 5 ወራት አካባቢ ናቸው ወይ ወዲያ 150 ቀናት አካባቢ ቀርና ማለት ነው ግንቦት ላይ ፈተናውን የምትፈተኑ ከሆነ ስለዚህ ምን አይነት ዝግጅት ብንዘጋጅ የተሻለ ውጤት እናመጣ እንችላለን የሚለው ነገር እና ያለን መጨረሻ ላይ ምን አይነት ደግሞ የተሻለ ምን አይነት የትምህርት ማቴሪያል ብንጠቀም ስፔሻሊ ቴክስት ቡክ ይሻለናል ወይንስ ኤክስትሪም ቡክ አይነት አለም ደግሞ ረዳት መጻፍ ብንጠቀም የተሻለ ውጤት እናመጣለን የሚለው ነገር አብረን እንመለከታለን የፈተናውን ባህሪ ተቀላላ አድርጌ ነግራችኋለሁ ማለት ነው እሺ ወደ መጀመሪያው ነገር ስገቡ እንግዲህ 2014 ላይ የተፈተኑት ከ9ኛ ክፍል እስከ 12ኛ ክፍል የሚያጠቃልል የብሔራዊ ፈተና ማለት ነው በአይነቱ ካሁን በፊት ከነበሩት ለየት የሚያደርገው ነገር አለ ማለት ነው ምክንያቱም ካሁን በፊት የነበሩ ለምሳሌ ኬሚስትሪ ፈተና ኬሚስትሪ ከ11ኛ ክፍልና ከ12ኛ ክፍል በሚወጣበት ጊዜ ማለት ነው ወይም ከ2013 በፊት ማለት ነው ስትመለከቱ ወደ 30 ምናም ጥያቄዎች ካልኩሌሽን ነውታል የተረፉት ደግሞ ወደ 50 ጥያቄዎች ደግሞ ስቴትመንት የሆኑ ነገሮች ናቸው እነሱ ነገሮችን አሁን ላይ በዛ አመት የፈተኑት የኬሚስትሪ ፈተና ከ6 እስከ 8 ጥያቄ ብቻ ኳንቲቲቲቭ ፓርት አለው ቁጥር ፓርት አለው ማለት ነው ሌላው ነገር እንዳለ ማተር ኦፍ ሪዲንግ ነው አንብባችሁና አንደርስታንድ አድርጋችሁ የምትመልሷቸው ነገሮች ናቸው ማለት ነው ስለዚህ ኦልድ ኤግዛምፕልን ከመንጠራቸው 2014 ፈተና 2013 ላይ ዲፔንድ ያልሆነ 2012 ላይ እንደዛ ዲፔንድ ያልሆነ ማለት ነው እነዚህ ደግሞ ምን ያደርጋ ማለት ነው ኳንቲቲቲቭ ፓርት ሳይሆን ቶታሊ ቴክስት ቡክ ላይ ዲፔንድ ይሆኑ ማተር ኦፍ ሪዲንግ ላይ ብቻ ዲፔንድ ይሆኑ ጥያቄዎችን የያዘ ነው ማለት ነውና እናንተ ስትዘጋጁ ቀጥታ ቴክስት ቡኩን አውትኬሙ ቤዝድ ባደረገ ክላስ በተማራችሁት ሌላ ነገር እንኳን ሳትጨምሩ ፈተናውን በቀላሉ መስራት የምትችሉት አይነት ፈተና ነበር 2014 ላይ የተፈተኑት ሌላኛው ከ2013 እና በፊት ከነበሩ ፈተናዎች ምን ይለየዋል የሚለው ነገር የ2014 ፈተና አንደኛ ከ9ኛ ክፍል እስከ 12ኛ ክፍል ያጠቃልል ነው ብዙ ቀላል የሚባሉ የፖይንቶች አሉ። የ2014ን ቶታሊ መልሱን 80 ጥያቄውንም ሰርቻለሁ ማለት ነውና እዛ ላይ ምን አይነት ጥያቄ ነው የሚመስል ማየት ይችላላችሁ። እነዚህ ጥያቄዎች ደግሞ ከ9ኛ ክፍል እስከ 12ኛ ክፍል ሲመጡ ቀለል ባለ መልኩ ነው የሚመጡት ማለት ነው። ቀጥታ መጻፍ ላይ አንብባችሁ ታገኛችሁ ነገሮች ናቸውና ትልቅ እድል ነው ያላችሁ በዛ አመት ለምትፈተኑ ተማሪዎች ከየት ፈተና ምን እንደሚመስል ከ9 እስከ 12 የሚወጣ ፈተና ምን ይመስላል የሚለው ነገር ማያችላቸዋል ማለት ነው እዚሷ ማለት ነው እንደነዚህ አይነት ናቸው ጥያቄዎቹ ቶታሊ ሪዲንግ ብቻ ላይ ዲፔንድ የሆኑ ናቸው ማለት ነው ስለዚህ እነዚህ ደግሞ ቀጥታ መጻፋችን ላይ ማግኘት የምንችላቸው ኮንሴፕቶች ናቸው እንደምታዩት እስካሁን ድረስ ምንም አይነት ካልኩሌሽን ማየት አልተቻለም እስከ 8ኛው ጥያቄ ድረስ እንደምታዩት ምንም ካልኩሌሽን አታገኙም ስቴትመንት ነው መጻፉ ላይ መስመር በመስመር የተጻፉ ነገሮች ናቸው የምታገኙት ስለዚህ ካሁን በፊት ከነበረው ፈተና በእጅጉ የተለየ ፈተና ነው የ2014 የተፈተነው ፈተና እንደምታዩት ይሄ ስቴትመንት ብቻ ነው ታዲያ ይሄ ደግሞ ቴክስት ቡክ ላይ ቀጥታ ያለ ነው ስለዚህ በደንብ አድርጋችሁ ማየት ያለባችሁ ቴክስት ቡካችሁ ብቻ ቢሆን
يمرت عملتنا اسكون درس كم تاوتس كا هاينو تيجي درس يوت مولو با مولو بكا سكاربا درس مدونتا من ما يكالكوليشن اتاكين تيجي وتوين المسلوت سلازيك كاتتا ماتر اوف ريدينج سلونا መጻፋችሁን ብታነቡ ሌላ መጻፎችን ባትከታተሉ የተመረጠ ይሆናል ማለት ነው። እስካሁን ድረስ ያያችሁትን ይመስላል ማለት ነው። ለኛው እንዴት ብንዘጋጅና ብናጠና የተሻለ ውጤት እናመጣለን ነው የሚለው። እዛ የሳትሰላችሁ ከ9ኛ ክፍል እስከ 12ኛ ክፍል ፈተና ይወጣል የሚባል ነገር ምንም የተለየ ነገር ይኖር አይችልም። እንደውም ድሮ ከነበረው እጅግ ይቀለለ ሙድ ነው ያለው ማለት በጣም ቀለል ያለ መንገር ነው አሁን ላይ የምትፈተኑት። ምክንያቱም 9ኛ ክፍል ላይ ያለውን የትምህርት ኮንቴንት እና 10ኛ ክፍል ያለው የትምህርት ኮንቴንት እንደ ኬሚስትሪ ተመሳሳይ ናቸው። የ10ኛ ክፍል በጣም አብራራዋል ማለት ነው። ስለዚህ ስታጠኑ በደንብ አርጋችሁ ማየት ያለባችሁ ግሬድ 11ን ከግሬድ 9 ጋር በማዛመድ እንደ ኬሚስትሪ እንደ ፊዚክስ እነዚህ አይነት ሁለቱ ሳብጀክቶች በጣም ማገናኘት ትችላላችሁ ማለት ነው። ሌላ የ10ኛ ክፍል ክላስ ውስጥ በመትማሩት በቀላሉ መስራት የምትችሉት ነው ማለት ነው። ስለዚህ ዝግጅታችሁ መሆን ያለበት አንደኛ ከ9 እስከ 12 የሚባለው ነገር የግሬድ ሌቭሉ መብዛቱ ሳይሆን ኮንቴንቱ ሊስት አርጋችሁ በዛ ኮንቴንት ዙሪያ ጥልቅ የሆነ ዕውቀት ይዛችሁ ለፈተናው መቅረብ ነው የሚሻላችሁ። ስለዚህ ሌላ ረዳም መጻፍ የተለያዩ ሪሶርሶችን እንደፈለጋችሁ ብትገትቱ ወይም በዙሪያችሁ ብታከማችሁ የተሻለ ነገር መታመጡ አይደለም። ግን መሆን ያለበት ሪሶርስን ሳታበዙ ክላስ ውስጥ በመትማሩት እንዲሁም ደግሞ ቴክስት ቡካችሁን ልቅም አርጋችሁ ቴክስት ቡካችሁ ላይ የሚገኙት ኤክሰርሳይስ እና እንትኖች ማለት ኖቶቹን በደንብ አርጋችሁ በማንበብ ኪተርም ሳይቀራችሁ አይነበቡን ብላችሁ የምታልፏቸው ነገሮች ሁሉ በደንብ ማየት ይተበቅባችኋል ማለት ነው። ስለዚህ ቴክስት ቡክና ክላስ ላይ የምትማሩት ነገር በደንብ ወሳኝ ነገር አለው ማለት ነው። ካሁን በፊት የነበሩትን ጥያቄዎችን ብዙ ማዘውተር አሁን ላይ ብዙም ጥቅም አለው ቢያላስብ ካሁን በፊት የሚጠይቅበት መንገድ ትክክል አይደለም ማለት ነው። ምክንያቱም ቁጥር ይበዛበታል። በጣም ዲፕ የገቡ ጥያቄዎች ናቸው። በጣም ብዙ ቀጥን የሚጠይቁ ጥያቄዎች ናቸው ካሁን በፊት ሲጠይቁ የነበሩት። እነዛ ደግሞ ትክክል እንዳልሆነ ነው የሚያሳየው። አሁን ላይ ያለው ፈተና ግን ኮንሴፕት ፓርቲ ይበዛበታል። matter of reading remembering የሚጠይቅ understanding የሚጠይቁ ጥያቄዎች ብቻ ናቸው። skill የሚጠይቅ ማለት skill ስላችሁ calculation የሚጠይቅ ሳይሆን remembering እና ማስታወስ አሁን ቀላል ነገር ነው። understanding ማድረግ የሚችባቸው መረዳት የሚጠይቁ ጥያቄዎች ብቻ ናቸው ብዙ ጊዜ የሚጠይቁትና የskill partን ወይም quantitative partን ወደ ጎን አድርገውታል ማለት ነው። አራተኛው መንገዳችን ምንድነው? የተሻለ ምን አይነት የትምህርት ማቴሪያሎች ብንጠቀም ውጤት እናመጣለን ማለት የተሻለ የኢንትራንስ ኤግዛም ስኮር እናደርጋለን የሚሆን ነገር ደግሞ ለማየስ ፈልጉ። እኔ አንድ ነገር መታዘብ ፈልገው ተማሪ እንደነዛ አይነት መጻፎች ላይ ጊዜውን ያባክናል 100% እነዚህ መጻፎችን ያያል። እነዚህ መጻፎች እስከ 2013 እጅግ ጠቅመውናል እናመሰግናለን። በጣም አድርገው ነበር ሲረዱን የነበሩት። ለምን የኢንትራንስ ኤግዛም ጥያቄ ነው እዚህ ላይ ያለው። ያን ኢንትራንስ ኤግዛም ጥያቄዎችን ብዙ ላይ ኤክስፕሌን አድርገው ወይም በደንብ አድርገው ሰርተው ለተማሪ ቀለል አድርገው ባለመልክ ሲያቀርቡ ኖረዋል ማለት ነው። አሁን ላይ ግን እስከ 2013 የነበረውን ጥያቄ 2014 ላይ የተጠቀሙት የጥያቄ አይነት የለም እና ተማሪው ቶታል የተዘጋጀው ቴክስት ቡኩን ጥለው ማለት ነው ሲዘጋጁ የነበሩት በዚህ መልክ ብቻ ነበር። ስለዚህ ፈተናው ደግሞ ቶታሊ በዚህ መጽሐፍ ነው ቤዝድ ይደረግ ወይም በቴክስት ቡኮቹ ነው ዲፔንድ የሆነው ማለት ነውና አንድና ለቴክስት ቡካቹ ላይ ምን አለ ኤክሰርሳይሱ ሪቪው ኤክሰርሳይስ። አሁን ምሳሌ ኖርማል ኤክሰርሳይሶች አሉ፣ ሪቪው ኤክሰርሳይስ አለ። በጣም ኤክሰስ የሚባል ጥያቄዎች ናቸው በውስጡ ያሉት። እነዚህ ጥያቄዎችን መስራት መጽሐፉ ሲጀምር ዩኒት አውት ኬም የሚባል ነገር አለ። ዩኒት አውት ኬሞቹን በደንብ ማየት ይጠበቅባቸዋል ማለት ነውና ቴክስት ቡካችሁን በቃ ለእናንተ አንድና አንድ የተለየ ማቴሪያል ብላችሁ የምታስቡት ቴክስት ቡካችሁ መሆን አለበት። ቴክስት ቡካችሁ በደንብ አድርጋችሁ ልቅ ማድረጋችሁ ማንበብ። ቴክስት ቡክ ብቻ በማንበብ ሁለት ወይም ሶስት ጥቅሞችን ታገኛላችሁ። አንደኛ ቴንሽን የሚባል ነገር አይኖርም፣ ምክንያቱም ከቨር ማድረጋችሁና አለማድረጋችሁ የሚወሰነው በዚህ መጽሐፍ ነው።
ለቴክስት ቡካችሁ ስለዚህ ካቨር አላደረኩምላችሁ ቴንሽን አይዛችሁ ማለት ነው መጻፉ ልቅም አርጋችሁ ከሰራችሁ ከመጻፉ የተለየ ምንም አይነት ቦታ ውስጥ ገብተው የሚያወጡት ነገር የላችሁምና መጻፋችሁ ላይ ዲፔንድ ብትሆን እነዚህ መጻፎችን የዚህ መጻፍ በደንብ አርጋችሁ ካያችሁ በኋላ ረዳት መጻፎችን ደግሞ መጨረሻ ላይ ጊዜ ካገኛችሁ ምሰሩት ካጣችሁ እዚህ ላይ ባሉ ጥያቄዎች ልትላመዱ ትችላላችሁ ግን የመጻፉ ላይ ያሉ ጥያቄ ከበቂ በላይ አንድ ሪቪው ኤክሰርሳይስ ራሱ እስከ 40 ጥያቄ አለ እያንዳንዳቸው ጥቃቅን ኤክሰርሳይስ ስትመለከቱ ደግሞ በድምሩ ከመቶ ምናምን ጥያቄ በላይ አንድ ዩኒት አለው ማለት ነው አንድ ዩኒት ላይ መቶ ጥያቄ ከሰራችሁ የተለየ ነገር ጥያቄ ከየት ነው የሚመጣው ከየትም ቦታ አይመጣም ማለት ነውና በደንብ ማሰብ ያለባችሁ ከ9ኛ ክፍል እስከ 12ኛ ክፍል ያሉትን ቴክስት ቡኮችን ቢያንስ ቢያንስ ጥያቄያቸውን ከ9 እስከ 12 ያሉትን ቢያንስ ቢያንስ ጥያቄያቸውን እንኳን 9ኛ ክፍልና እስከ 10ኛ ክፍል ያሉትን ማንበብ አለባችሁና እኔ የተለየ ማቴሪያል ባትጠቀሙ በየመጀመሪያ ስራችሁ መጻፉ ላይ ያለው ነገር ልቅም አርጋችሁ አይታችሁ ጊዜ ከተረፋችሁ እነዚህን ረዳት መጻፍ ብለን እንጠራቸው እነሱ መጠቀም ትችላላችሁ ማለት ነውና ፈተናውን በደንብ ስትመለከቱት ቶታሊ ወደ ኮንሴፕት ነው የተቀየረው ዩቲዩብ ቻናሉ ላይ ገብታችሁ ማየት ትችላላችሁ ኬሚስትሪ ሙሉ 80 ጥያቄውን 2014 ስለሰራሁት ጥያቄ ምን ይመስላል የሚለውን ነገር ማየት ትችላላችሁና በጣም ቀላል ጥያቄ ነው ግን በትንሹ ሊሸውዱ የሚችሉ ሪሜምበሪንግ እና ኮንሴፕት ላይ ዲፔንድ የሆኑ ነገሮች ናቸው ማለት ነው በበለጠ በዚህ ዩቲዩብ ቻናል ላይ ሰፋ አድርጌ ነግራችኋለሁ ለዚህ ዩቲዩብ ቻናል ደግሞ አዲስ ሆናችሁ ሰብስክራይብ ሼር ላይክ ያደርጋችሁ ኬሚስትሪን ፊዚክስንም እንዲሁም ደግሞ ማትስንም ወደፊት በሰፊው የምናየውና ማለት ነው ቸር ሰንብቱ መልካም ጥናት ይሁንላችሁ በርቱ እናመሰግናለን